ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን። በዓለም ታሪክ ታይቶ የማይታወቅ ማቀብናዳ የሚወርድባት ሩሲያ ዛሬ አንድ አደገኛ የተባለለት ማስጠንቀቂያን ሰጥታለች። የአሜሪካ ጦር ኃይሎች ጠቅላይ አዛዥ ጀነራል ማርክ ሌይ በበኩላቸው ሌላ የዓለም ጦርነት አንፈልግም ሲሉ ዛሬ አውሮፓ ለሰፈሩ የአሜሪካ ጦር አባላት ማስጠንቀቂያ ያዘለ ንግግርን አድርገው የዩክሬናውያንን የሰናፍጭ ተስፋ አዳፍነውታል። ዩክሬን አሜሪካን አምና ጉም ስትዘገን ዓለም በቀጥታ ይቶ ገባኛውን ገና ሀገረኛ ዜማውን ተያይዞታል። ወዲህ በጎረቤት ሀገር ኬንያ ሰማይ ስር የህዋት ቀንደኛ ሰዎች ኢትዮጵያን እንደ ድሃ ቅርጫ ለመከፋፈል የሚሰረውን ደባ መንግስት ታይቶ ስለምን ባላየ ማለፉን ፈለገ የሚለው ጉዳይ ብዙዎችን አሳሳቢ ሆኗል። በዚቹ ኬንያ በነጌታቸው ክፉኛ የስድብናዳ የሚዘንብባቸው ጀነራል ባጫ ደበሌ አምባሳደር ሆኖ ከመሾማቸው ጋር ተደማምሮ ጠርጥር ከገንፎም አይጠፋው ስንጥር እያስባል ነው። የኬንያውን ጉዳይ ከዩክሬን ሰማይ ስር የዓለማችን ልዕለ ሀያላኑ አንገት ለአንገት የተናነቁበትን አስከትለን እንመለከተዋለን። ከ30 በላይ ሀገራትን ያቀፈው ኔቶ አንድ ቃል ተሳስቶ ካወጣ የበረዶ ድብ ቭላድሚር ፑቲን ከምላሴ ጸጉር ይነቀል አይነት ከባድ ማዕተን በሩሲያ ጦር ይዘንብበታል ሲሉ አሁንም አስምረውበታል። ፑቲን ለዩክሬን ዘምቶ ሩሲያን የሚዋጋ ቅጣቱ እኔን አያድርገኝ ሲሉም ዝተዋል። አሁን የባሰው አስፈሪው ፑቲን እየመጣ ነው በሚል ዋሽንግተን የምትይዝ የምትለቀው ጠፍቷታል። በሩሲያ ዓለም ምድሩ የተደበላለቀባት ዋሽንግተን ጭራሽ ኢራን ደግሞ ከራዳር ውጭ የሆነ የጦር ቤዝ ገንብቼ ጨርሻለሁ በሚል በሰበር ዜናዋ የአዛውንቱን ባይደን ወገብ ሰባሪ ዜና አሰምታለች። የአሜሪካ ቀንደኛ ጠላት መሆኗ የሚነገርላት ኢራን ከአይን እይታ ውጭ የሆነ በመሬት ውስጥ ለውስጥ ከሚሳኤል እስከ ድሮን የሚያንቀሳቀስ ግዙፍ የጦር ሰፈር መገንባቷን አርቲ ዘግቧል። ኢራን ሰራሁት ያለችው የጦር ቤዝ እስካሁን ሌሎች ሀገራት አሉኝ ብለው ከሚመጻደቁባቸው የተለየ ነው ተብሎለታል። ጦር ቤዞ በጠላት እይታ አሊያም ራዳር ውስጥ የማይገባ መሆኑንም ኢራን ዕውቁልኝ ብላለች። ታዲያ እንደገና ድፎ ከላይ ከታች በእሳት የሚለበለቡት አዛውንቱ ባይደን ድንገት ወደ ሳውዲ የመሄድ እቅድ እንዳላቸው ተገልጿል። ኔቶ ገና ሲጠጋው እንደ ኤርታሌ የሆነበትን የሩሲያ ጦር በዓለም ፊት ተሸነፍኩ ማለትን የሞት ሞት ውርደት ሆኖበታል። ዛሬ ሩሲያ በማዕቀብ ለምትቀጠቅጡኝ አንድ ነገር ልንገራችሁ ብላለች። ምን አለች ስንል ደግሞ አንጎላችሁን ያናገው የነዳጅ ዋጋ መጨመር ከነ ጭራሾ የተፈጥሮ ጋዝ መላክ አቆማለሁ ወየውላችሁ ስትል አዛውንቱ ባይደን ነጩ ቤተ መንግስትን ዘግተው ለሚዶልቱት የነዳጅ ማዕቀብ ከወዲሁ አውቃችሁ ግቡበት ስትል በቃሉ የሚገኘው የተናገረው ጠብ የማይለው ፑቲን ያደርገዋል ያሉ የአሜሪካ አጋሮች ከደሙ ነጻነን ማለትም ጀምረዋል። አሜሪካ ከማንም በላይ በነዳጅ ማዕቀቡ ላይ እንድትሳተፍ የፈለገቻት ጀርመን ዞር በይልኝ ስትል የዋሽንግተንን አመድ ቡና አድርጋ አቋሟንም አሳውቃለች። ከሩሲያ ጋር ትልቅ የነዳጅ ማስተላለፊያ ቱቦ ተስማምታ ስራ ላይ የነበረችው ጀርመን በነዳጅ ዋጋ ንረት ከባድ የራስ ምታት ውስጥ ከሚገኙት ተርታ መቀመጧን ተከትሎ አሜሪካ ለመጣል ላቀደችው የነዳጅ ማዕቀብ ከወዲሁ ከደሙ ነጻ ነኝ ስትል እንደ ጴጥሮስ እጇን ታጥባ ታይታለች። ታዲያ ይህ ሁሉ ባለበት ሁኔታ ነው ዛሬ የሩሲያ ምክትል ጠቅላይ ሚኒስትሩ አሌክሳንደር ናቮክ እንዲህ አሉ። የሞስኮን ነዳጅ ማዕቀብ ውጤቱ እጅግ የከፋ ይሆናል ሲሉን ያስጠነቀቁት የዚህ ዳፋም ለዓለም ይተርፋል ያሉት ሚኒስትሩ በዚሁ ማስጠንቀቃቸው ሩሲያ ነዳጅ ላይ ማዕቀብ ከተጣለ ምናልባትም የአንድ ድፍድፍ በርሜል ነዳጅ ዋጋ እስከ $300 ሊሆን ይችላል ብለዋል። ከሰሞኑ አሜሪካ በሩሲያ ነዳጅ ላይ ማዕቀብ ለመጣል አማራጮችን እያየች እንደሆነ እየተዘገበ ሲሆን፣ ጀርመንና ኔዘርላንድስ ግን በሩሲያ ነዳጅ አቅርቦት ላይ ማዕቀብ መጣል እኛን መልሶ ይጎዳናልና ይቅርብን እያሉ ወደ ጎን መሸሽ ጀምረዋል። የአውሮፓ ህብረት የኃይል አቅርቦቱን በአመዛኙ የሚያሟላው ከእርዝቾ ከሩሲያ ነውና፣ በአሜሪካ አንጻር ካየነው ደግሞ የአውሮፓ ህብረት 40% የተፈጥሮ ጋዝ አቅርቦቱንና 30% የነዳጅ አቅርቦቱን የሚያገኘው ደግሞ ከእርዝቾ አሁን ጠላት ካደረጋት ከሩሲያ ሰማይ ስር ነው። ሩሲያ እንደዛተችው ድንገት አቅርቦቷን ብታቆም ክፍተትን ለማሟላት
አውሮፓ ህብረት ከፍተኛ ትርምስ ውስጥ ሊከታቸው ይችላል። የሩሲያ ምክትል ጠቅላይ ሚኒስትሩ ናቮክ በሩሲያ ቴሌቪዥን ቀርበው እንደገለጹት ከሆነ የአውሮፓ ገበያ ሩሲያ አቅርቦት ካቆመች ለከፍተኛ ችግር ይጋለጣል ሲሉ፣ ተተኪ የኃይል አቅርቦት ለማግኘትም አመታት ሊወስድባቸውም ይችላል፣ ከኛ ይልቅ እነርሱ ይጎዳሉ ሲሉ አስጠንቅቀዋል። ሩሲያ በዓለም የተፈጥሮ ጋዝ ምርት የሚስተካከላት አንድም ሀገር እንደሌለ ተመስክሮለታል። ድፍድፍ ነዳጅ በማምረትም በዓለም ሁለተኛው ሀገር ናት ሩሲያ። በእነዚህ ምርቶቿ ላይ እቀባ ሲደረግ መልሶ የራሷን ኢኮኖሚ እንደሚጎዳም እሙን ነው እውነታው። ዩክሬን ምዕራቡ ዓለም በሩሲያ የኃይል ምርቶች ላይ ሙሉ እቀባ እንዲጥል ትፈልጋለች። ነገር ግን ምዕራቡ ዓለምና የተቀረው የዓለም ክፍል በዚህ እቀባ ከፍተኛ የኑሮ ውድነት ሊቀጣጠልበት እንደሚችል ስጋት ተደቅኗል። ዩክሬን አሁን የራሷን ብቻ እያየች ነው በሚልም የቀድሞ የአሜሪካ ጦር ኃይሎች አዛዥ የዩክሬኑን መሪ ዘለንስኪን ይህ ሰው ሶስተኛው የዓለም ጦርነት እንዲነሳ ክፉኛ የፈለገ ይመስላል ሲሉ ሲጎነቱሉትም ተሰምተዋል። ይህ በሩሲያ የኃይል አቅርቦት እቀባ ዙሪያ ንግግር መጀመሩ በራሱ የዓለም ነዳጅ ዋጋን ረብሾታል ተብሏል። ትላንት የአንድ በርሜል ነዳጅ ዋጋን በ14 ዓመታት ታይቶ በማይታወቅ መልኩ $139 እንዲገባ ምክንያትም ሆኗል። አሜሪካ የአውሮፓ ህብረት ከጎኗ በማሰለፍም እንኳን በሩሲያ ነዳጅ ላይ እቀባ ልትጥል እንደምትችል ሮይተርስ ምንጭ ጠቅሶ ዘግቧል። አሜሪካ ከሩሲያ የምታስገባው የነዳጅ መጠን ከጠቅላላ 3% በመሆኑ ብዙም ችግር ላይ ገጥማት ይችላል። ወትሮም አሜሪካ እንደማትጎዳ ይታወቃል። አሜሪካ ነገሮችን መለኮስና በሚለኮሰውም በዛ ነው የምትጠቀመው። ይህ እውን ነው። አሁን ዋናው የአሜሪካ ራስ ምታት አውሮፓን ከእጇ የመነጠቅ ነው። እርሱም በሩሲያና በጎረቤቷ ቻይና ይሆናል። ለዚያም ነው ሰኞ ዕለት የጀርመኑ መራሄ መንግስት ኦላፍ ሾልዝ በሩሲያ የኃይል አቅርቦት ላይ ማዕቀብ ሊጣል ይችላል የሚለውን ሀሳብ ውድቅ ሲያደርጉ የተደመጡት። እንዲህም ብለዋል የጀርመኑ መራሄተ መንግስት፣ እኛ ሆን ብለን ነው በሩሲያ የኃይል አቅርቦት ላይ እቀባ ያደረግነው። ያንን ብናደርግ ክፍተቱን የሚሸፍንልን ሌላ አካል አናገኝም፣ እንቸገራለን ብለዋል። ሩሲያ ዩክሬን መውረሯን ተከትሎ 1.7 ሚሊዮን ዜጎቿ ወደ ማዕከላዊ ዩሮፕ ተሰደዋል። 1 ሚሊዮን ገደማ የሚሆኑት ደግሞ ወደ ጎረቤት ፖላንድ ነው የገቡት። ለዚህም ነው በትላንትናው ዕለት ቭላድሚር ፑቲን ቅድመ ሁኔታዎቹ ከተመቻቸ የሩሲያ ጦር ኦፕሬሽኑን ያቆማል ሲሉ ቃል የገቡት። ነገር ግን አሜሪካ ጦርነቱ እንዲቆም የፈለገች አትመስልም። አሁን ደግሞ ይህንን የአውሮፓን ነዳጅ ፍላጎት ከሳውዲ አካክሳለሁ በሚል አዛውንቱ ባይደለም የሄድም ሽር ጉድ ላይ መሆናቸውን ከዚያው ከዋሽንግተን የሚወጡ የዜና ምንጮች እየገለጹ ነው። ሩሲያና ዩክሬን ለሶስተኛው ዙር ድርድር የተቀመጡ ሲሆን ንግግራቸው ግን እምብዛም ፍሬ አላፈራም ተብሏል። ጦርነቱ በዓለም የነዳጅ የተፈጥሮ ጋዝና የስንዴ ምርት ላይ ከፍተኛ ቀውስ እንዲከሰትም አድርጓል። እንደ ሀገር ዩክሬን አሜሪካን ሰምታ ስንት የለፋችበት ከተሞቿ በቀናት ውስጥ አይኗ እያየ ወደ አመድነት እየተቀየሩባት ነው። ዩክሬን እንደ መሪ ኮሜዲያኑ ዘለንስኪ ዋጋ እያስከፈላትም ነው። ሩሲያ ያስቀመጠችውን ትዕዛዝ አልቀበልም ያለው ዘለንስኪ የሀገራቸው ከተሞችን ወደ ፍርስራሽነት ሲቀየሩ እየተመለከቱ ነው። ከ20 ጊዜ በላይ ኔቶን በዩክሬን ሰማይ የበረራ እገዳ ይጣል አሊያም ያኑር ብለው ቢለምኑም ከአሜሪካም ሆነ ከኔቶ ዘንድ የተሰጣቸው መልስ በፍጹም አናደርገውም፣ ደግመህ እንዳታስበው የሚል ምላሽ ሆኗል። ኔቶ ደፍሮ በዩክሬን ሰማይ የበረራ እገዳ ይጥላል ብሎ ማሰብ ከቶም አይቻልም የሚሉ እንዳሉ ሁሉ የሀያሏ አገር አሜሪካ መሪም ፈጽሞ አናደርገውም፣ ያናደረግን ማለት የሩሲያን ጦር መተጣለን ማለት ነው፣ ያ ሲሆን ሙሉ ለሙሉ ከሩሲያ ጋር ጦርነት አንፈልግም ሲሉ እንቅጯን ደጋግሞ እየተናገሩ ነው። ያንንም ነው ዛሬ የአሜሪካ ዋና የጦር ኃይል አዛዦ ሌላ አውዳሚ ጦርነት አንፈልግም ሲሉ በአውሮፓ ለሰፈረው ጦራቸው ማስጠንቀቂያ ያዘል መልእክታቸውን ያስተላለፉት። ማንስ ደፍሮ በዩክሬን ምድር የሩሲያው መሪ ቭላድሚር ፑቲን በዩክሬን ሰማይ እገዳ የምትለዋን አንድ ቃል ኔቶ ካወጣ የትኛውም አካል ሩሲያን ያለምንም ቅድመ ሁኔታ እርምጃ ትወስድበታለች ብለዋል። እርምጃውም ከባድና በህይወቱ አይቶት የማያውቀው መሆኑን ከዚህ ቀደም ተናግረዋል። የዩክሬን ጦራቸው በተጠንቀቅ የያዙት ፑቲን ለዩክሬናውያን የምዕራቢያንን ወሬ አትስሞ፣ አይናችሁ እያየ አገራችሁ እየፈረሰች ነው ሲሉም ተማጽነዋል። የምዕራቢያን የዜና አውታሮች ዩክሬን እያጠቃች ነው፣ ሩሲያ የዩክሬንን ክንድ አልቻለችም ሲሉ ሲደልቁ የሰነበቱትን ከበሮ አሁን ጸጥ ብለዋል።
ይመስላል። የሩሲያ ጦር ቀስ በቀስ በተጠና መንገድ ዩክሬንን እየዋጣት ይመስላል። ዩክሬናውያን ዋና ከተማዋን ኪየቭን እንደ ሌሎቹ ወደ ፍርስራሽነት ከመቀየሯ በፊት አንድ እድል አላችሁ፣ የፑቲንን 5 መመሪያዎችን አሜን ብሎ መቀበል። ያ ካልሆነ ግን በሶሪያ፣ አፍጋኒስታን፣ የመን የፈራረሱ ከተሞች ላይ ኋላ ቀር በሚል የተሳለቀ የምዕራቢያን ሚዲያ በራሱ አህጉር የራሱ ምድር ላይ የከተሞች አመድ መሆኗን ቆሞ ማየት እንደሚሆንም አሁን ላይ ያሉ ሁኔታዎችና የኃይል አሰላለፎች እየጠቆሙ ይገኛሉ። ዋናው ጥያቄ ዩክሬንና ዩክሬናውያን ይህንን ጥያቄ ይመልሳሉ የሚለው ነው። በተለይ ደግሞ መሪው ዘለንስኪ በአውሮፓ ተጠልፏል የሚል መረጃዎች እየወጡ ስለሆነ እስከ መጨረሻው አመድ ስትሆን ከማየት ይቆጠባሉ የሚለው ሌላ ጥያቄን አንስቷል። አሜሪካን ያመነ ግን ጉም የዘገነ መሆኑን ዓለም በዩክሬን ምድር በግልጽ እያየ ነው። የሩሲያ ዩክሬን ጉዳይን ይህን ያክል ከነገርናቸውን ደግሞ በጎረቤት ኬንያ የተሰማውን በኢትዮጵያ ላይ ነገር ዱለታ መረጃውን እንገራችሁ። ሰሞኑን ሶማሊ ክልል ውስጥ ችግር ለመፍጠር የሚንቀሳቀሱ አካላት እንዳሉ የክልሉ መንግስት መግለጹን ያስታወሰው ጋዜጠኛ ጌታቸው ሽፈራው ችግር በመፍጠር ላይ የተሰማሩት ዋነኛነት መቀመጫቸው ኬንያ ያደረጉ አካላት እንደሆኑ ተጠቅሷል ሲል ያለውን ደባ ሲገልጸውም የሶማሊ ኮንግረስ ወዘተ የተባለ ቡድን እንዳለበት ተጠቅሷል ብሏል። ከኦብነግ ያፈነገጠ ኃይል እንዳለም ተጠቅሷል። አሜሪካን አገር የሽግግር መንግስት መስርተናል ብለው ለእነ ብርሃነ ገብረ ክርስቶስ መሪነት መግለጫ የሰጡት መካከል አንዳንዶች እንዳሉበትም ሲጠቀስ ቆይቷል። ይህ ቡድን ከአሸባሪው ትህነግ ጋር በመሆን የተለያዩ ሴራዎችን መስራቱ ተዘግቧል። ለአብነት ያህል የሶማሊ ተወላጆችን ወደ ሱዳን እንወስዳቸዋለን በማለት አማራ ክልል ላይ በተቀነባበረ መልኩ በመግደል ሲገደሉን በመግረዝ ይህንን የተቀረጸ ቪዲዮ በመልቀቅም ሶማሌ ክልል የሚኖረው አማራ እንዲጠቃ ማድረግ ነበር። ይህ አልተሳካም ከሽፏል። በዚህም ሰላም አሰፈነ የተባለው ሙስጠፌ እንዲወገዝና ከህዝብ እንዲነጠል በማድረግም ስልጣን መያዝ ነበር። ከዚህ አለፍ ሲል የሶማሌ ክልል ፖለቲካ ውስጥ እጅ በማስገባት ኢትዮጵያ በሌላ አቅጣጫ ጫና እንዲደርስባት ማድረግ ነው። ሌላ የትህነግ ቀጠና መፍጠር ማለት ነው። ታዲያ እነዚህ ቡድኖች ሰሞኑን ኬንያ ላይ ስብሰባ አብዝተዋል። የድሮ አሸባሪ መሪ የነበሩት የሀገረ ሶማሊያ ዜጎች ሁሉ በእነ ቴድሮስ አድሃኖም አግባቢነት የዚሁ ሴራ ተሳታፊ ሆኗል ይላል ይኸው መረጃ። ይህ የሚጠበቅ ነው። የሚገርመው ዛሬ የተሰማው ነው ያለው ጋዜጠኛ ጌታቸው ራጆ የተባለ የእነዚህ ጽንፈኛ ልሳንና ከትህነግ ጋር እየሰራ ያለ የፌስቡክ ገጽ ላይ ዛሬ ሌላ ዜና ነግሮናል ሲል ምን የሚለውንም ያስቀምጠዋል። እሱንም ሲገልጸው የሶማሌ ክልል ነጻነትና እኩልነት ፓርቲ በኬንያው በጥባጮች ጉባኤ ተሳትፏል ይላል። የሶማሌ ክልል ነጻነትና እኩልነት ፓርቲ ገጽም ይህንኑ ጉዳይ ጽፎታል። የሶማሌ ክልል ነጻነትና እኩልነት ፓርቲ ገጽ የዋናው የነጻነትና እኩልነት ፓርቲ አመራሮች ፎቶ ሲለጠፍ የከረመ ገጽ ነው ይላል። ለማሳያም ያህል ኢስታንቡል ሆቴል ምግብ የበሉበትንም ይጠቅሳል። መረጃው ደግሞ አይናቅም ይለዋል። የሆነ ሆኖ የነጻነትና እኩልነት ፓርቲ የሶማሌ ቅርንጫፍ ናይሮቢ ሄዶ አሸባሪው ትህነግ አሜሪካ ካቋቋመ ቡድን ጋር ሲገናኝ እናት ፓርቲው ያውቃል ሲል ይጠይቃል። የክልሉ ቅርንጫፍ ፓርቲ የጻፈውን መቼም ሳያዩት ቀርቶ አይደለም። ከሆነስ አማራና ሶማሌን ለማጋጨት ከሚሰራ ክልልን ከመበጥበት ከሚያሴረው በሽብር ከተፈረጀው ትህነግ ጋር የሽግግር መንግስት ወዘተ ከሚል ቡድን ጋር ሲሰሩ ህግስ የለም ሲል ጠይቆ ሀሳቡን በነጻነት የገለጸውን ታምራት ነገራን አልፈታም ያለ መንግስት እንዲህ አይነት ጉዳዮች ላይ የለየለት ዳፍንታ መሆኑ ስለምንድን ነው የሚሉ ጥያቄዎችም በርከት ብሎ እየተነሱ መሆኑን ያውሳል። ይህ በእንዲህ እንዳለ ነው በቅርቡ በአምባሳደርነት የተሾሙት ጀነራል ባጫ ደበሌ በኬንያ መሾማቸው ተሰምቷል። በቀጣይ ምን ይፈጠር ይሆን? ምንስ ስንሰማ የሚለውን አብረን ለማየት ለዛ ሰው ይበለን። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ